ሰውዚህ ሀገር በላይፍ ቦይ ተጠበል ዲስ ወዝ ለእኔ በጣም ሰርፕራይዚንግ። ከራበህና ብላ ቁርጥ ክትፎ አስበል፣ በማትበላው ምግብ ጊዜህን አትግደል። ልትሞት ነው አንተ ልጅ ቁርጥ ክትፎ ብለህ፣ እውነትም አቤላ ዛሬም ህፃን ልጅ ነህ። ቅቅል አለ ጥብስስ አለ ታዲያ ዶለት አለ ክትፎስ አለ ታዲያ። እኛ ሴቶች እንጂ አመቱን ጠብቀን ችቦ የምናበራ፣ ለወንድ ልጅማ ምኑ ነው ደመራ? ሁሌ ያነድለ የሴትን ጨጓራ። ሰላም ዩቱብ፣ እንዴት ናችሁ? አሁነኝ ዛሬም እንደተለመደው በአዳዲስ ቪዲዮች መጥተናል። አዲስ ከሆናችሁ ለዚህ ቻናል ሰብስክራይብ ማድረጋችሁን እንዳረሱ። ወደ ቪዲዮ። ማንም ያላየውን አንድ ስራ ልጋብዛችሁ። እስከ ዛሬ ካነበብኳቸው መጽሐፍ ውስጥ ማይ ፌቨሪት የሚለውን መጽሐፍ ላሳያችሁ። እሺ። በጣም ጸዴ መጽሐፍ ነው። በስማ እና መዝናናት የሚፈልግ ሰው ይህን መጽሐፍ ሪኮመንድ አደርገዋለሁ። በተለይ ለሴቶች አረ ለወንዶችም ያስፈልገናል። ለእኛ የት ነው የሚሸጠው? በእናት አሪሱ ሊገለው ነው። በቃ እንዲህ በቃ እያሏን እንዲህ አረ በስመ አብ ይፈራ እንዴ? እንዴ አረ እላሽ ልጆቻችሁን ይህ ሰውዬ የምታውቁት ካለ እንዳትልኩ ወደዚህ ሰውዬ። እንዴ አረ በስመ አብ ምን ፈልገሽ ነው ደግሞ አንቺ? ግንባር አምነሽ ለአድጓጥቼ በኋላ በጀክ ታጠብኩት። እኔ በጣም ነው የገረመኝ። እኔ ማለት ላይፍ ቦይ እኮ በጣም አሪፉ ምናምን ተብሎ ሪኮመንድ የሚደረገው ሳሙና ነው። ሰዎች በቃ አንድ ቀን የሚገለን የሀበሻ ቲፕ ነው። በቃ የሀበሻ ቲፕ ይገለናል ማለት ነው። ባለፈው ሱቅ ተልኬ ከጀርባ የደነበረው ውሻ ከፊት ደግሞ ዳይኖሰር የሚያክል በሬ እያሯሯጠኝ መሀል ላይ ጥበቃ አለ። ሂ ዋዝ ሰፖዝ ቱ ሴቭ ማይ ላይፍ ግን እሱ ቆመና ቆጤጥ ነው ያለኝ። አውስ ላይ ውሻ እንዲስበኝ ነው፣ በሬው እንዲጋልበኝ ነው። በሬው ጋር እንተቃቀፍ ወዳጅ ዘመድ እንመስላለን ስንታይ ቆጤጥ በይ የአብዛኛው ምክር ግን ውሻ ሲያሯጣችሁ ቁጭ በሉ ወይ ደግሞ ቁሙ ነው። በጣም ነው እንዴ! እንዴት ነው ምንቆም? በጣም ሪስክ ያለው ነገር እኮ። ባንክ ቤት ብር ላስቀምጥ እየሄድኩኝ ጓደኛዬ መንገድ ላይ አግኝቼ ሲያናግረኝ የምትሞተው ደግሞ አፈር ውስጥ ትገባለህ። የምትገባው ደግሞ ምናልባት ዘላለማዊ ሞት ሊሆን ይችላል። ብላበት ነው ወይ እንብላበት ነው? ጓደኛ ከሆነ እንብላበት ይንጨብስበት ነው። ቤስ ኢትዮጵያ ጎረቤት ሀገራት እነማን ናቸው? የኢትዮጵያ ጎረቤት ሀገራት ያው ሱዳን፣ ኬንያ፣ አዎ ጅቡቲ፣ ጀግናባስ ወደ ባሎሮ መስመር ግኔር ምናምን ማረታች እኮ ባይል ይሻለው ነበረ። መቶ ተሳሳተ። የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ ሲያመጣ የዘንድሮ ዓመት በመሸምጠት የኖቤል ተሸላሚ የዓለም ዋንጫ ሲያመጣ የዛሬ 200 ዓመት ኢትዮጵያ ብሔራዊ ቡድን እና ካልሽ በቀለቱ ያደረግ ነበር። መርቅልኝ ፕሮግራም መርቅ ፈጣሪ ጸጉር ይስጥ ብሽ ኮፍያ ይስጥ አረጃ እንዲህ ዛሬ ልታዩት በጣም ይታያል። ግንጃል እኛ ሴቶች እንጂ አመቱን ጠብቀን ችቦ የምናበራ፣ ለወንድ ልጅማ ምኑ ነው ደመራ? ሁሌ ያነድለ የሴትን ጨጓራ። የእናንተን ማን በነገራችሁ ግን? ሰዎች ስለ ቁርጥ ቅሬታ አለ ወይ?
ሰዎች ስለዱለት ቅሬታ አለው። እውነቱን እውነቱን እስኪ እንወያይ። ከፍርፍር ከሽሮ ቁርጥ አይበልጥም ወይ? ከራበህና ብላ፣ ቁርጥ ክትፎ አትበል። በማትበላው ምግብ ጊዜህን አትግደል። ልትሞት ነው አንተ ልጅ፣ ቁርጥ ክትፎ ብለህ። እውነትማ ብላ፣ ዛሬም ህፃን ልጅ ነህ። ቅቅል አለ፣ ጥብስስ አለ፣ ታዲያ ዱለት አለ፣ ክትፎስ አለ ታዲያ። አረ ስቀልድ ነው። የፈለገው ቢያምረኝ የፈለገ ቢጨማኝ፣ ለእናቴ ጓዳ ይሆናለሁ ለማኝ። ምስር ክትፎ ነው፣ ጎመን ዱለት ነው፣ ድንች ነው። እኛ የምንበላው ኦርጋኒኩ ነው። ያበዱ እናትና ልጅ መቻቸው እንዲ ክላስ ጀመረች። መስከረም ደረሰ። አሁን ያሉት ተማሪዎች ፋራ ናቸው፣ እንዳሉ ፋራ ናቸው። ተማሪ በእናንተ ጊዜ አስቲ ምን እሺ፣ ምንድን ነው እንደዚህ ያስባል? አሁን ባለፈው ምን እንዲያጋጥም ይጥሩ የግቢዋን ቆንጆ እየተዋወቅኳት እዛ ተተብዬ ምናምን ነገር በነጋቱ አስፈረፍኳት። ጎበዝ ነው፣ አይ ጎበዝ ነው። ተጋዛን በእናንተ ጊዜ እንደነበረው ደስታ ከረሜላ ገዝቼ ደስታ ከረሜላ አገኘ 50 ሳንቲም ሰደቶ ላይ ይፈልጉ። ጎበዝ ጎበዝ። ከዛ ማን ነው ባፎ አገር ነው ስኳት። በቃ እንደሚታወቀው ተመልሷለሽ፣ ሄደሻል፣ ተመልሷለሽ ብዬ እየጠበቅኩኝ ምን ብታደርገኝ ትሉ። ቁርጥም አልበላችሁ? ቁርጥም አልበላችሁ? በላችሁ። አንተ ይኸውልህ፣ እከክና ቁርጥማት አንድ ላይ ልቀቅባት። አሜን ብዬሽ፣ አሜን ብዬሽ። እንደገና ምንድን ነው አንቺን ነው ትንሽ በአፍ ምናምን አቀበልሽ፣ ትንሽ ወደ ሰገጥሽ፣ ወደ ግን የፈለገ ነገር ግን እሷ ማሞ አስተማሪዎቹን ብትል ደግሞ እዛ ማርክ ይሰጣችኋል። ማርክ? ኧረ ጭራሽ እኛ ግቢ አንቺ ሰምቼ ዝም ብሎ የሚሰጡት አስተማሪዎቹ እንዳሉ ፋራ ናቸው። ማርክ፣ አሁን አንደኛው አስተማሪ ባለፈው ታመመ እያስተማረ፣ ከዛ ሆስፒታል ይዘ ነው ይር ዶክተሩ አዮ ምናምን ነገር እና ለምርመራ ሽንት ስጥ ይሏል። አስተማሪው ምን ቢል ጥሩ አልሰጥም አላለ። በማርክ ለምዶ፣ በማርክ ለምዶ፣ በማርክ ለምዶ። ደስ ይላል። እኛው ደርሶልናል። ሰው እንደተለመደው ለልጆች ምሳቃ ምሳውን በጣም ቀላል ነገር ነው። አይ አንዳንድ ወዳጅ ግን እሺ፣ ፍንጭት ውስጥ ነበር ልጄ ለቁርሱ የጠየቀኝ እንቁላል፣ ወተት፣ ትንሽ ስኳርና ቫኒላ አድርጌ በደንብ መታውና ተቆራጭ ዳቦ በዚች ቅርጽ ማውጫ እንደዚህ ቆንጆ አድርጌ ቅርጽ አወጣሁት። እሱን እየነከርኩኝ በትንሽ የዘይት መጥበሻ ላይ አገላብጬ ጠብሰዋለሁ። ልክ እንደዚህ ቆንጆ ሆና ትጠብሳልኛለች። አሁንም በሌላ ቅርጽ ማውጫ እንደዚህ መሀሉን አወጣሁትና የለውዝ ቅቤና ቾኮሌት ነው ያደረግኩበት። ይህ ማልማላትም ማድረግ ይቻላል። ሰው ልጆች መጀመሪያ አይናቸው ስለሆነ የሚበላው በተቻለ አቅም እንግዲህ ቆንጆ አድርገን ብናዘጋጅላቸው ይመከራል። ለምሳ ደግሞ ትኩስ እንዲሆንለት እንደተለመደው ፔርሙ ዜና ሙቅ ያለው እቺ ፓስታ ፌቶቺኒ ነው የምትባለው። ብቻ በጣም ነው የምወዳት። ሰው የዛሬው ምሳቃ ይህንን ይመስላል። ለምሰጡኝ ኮሜንት፣ ሀሳብ፣ አስተያየት አመሰግናለሁ። ቪዲዮን እንዳዲስ እያያችሁ ላላችሁ ፎሎ፣ ላይክ፣ ሼር ማድረግ እንዳረሱ። እንዴ እኔ በቃ ይህ ምግብ ቢታሰርልኝ ልጅ እያለሁ ምሳ ሰዓቱን ነበር በጉጉት መጠበቀው። ኧረ ቀልድ ዲዛይን ምናምን ይወጣለት አጨራሽ ልጁ ማለት ነው። ይህ ካልገባው ረግጧል። እንዲህ ምን ሆነ? ግዞ ግዞ። እሺ ምን አጋጥሞ ነው ንገረና። እዚህ ሀገር ነው እኔ ሰርቼ የምቀየረው። ገና እኔ እዚህ ሀገር ሰርቼ ለመቀየር 200 ዓመት ይፈጅብኛል። ወደ ስሮስስ ልክ ነሽ። በቀን ገቢዬ 150 ብር ወጪ 200 ብር አስባተኛ ነ ልኮ 50 ብር ማን እየሞላልኝ ነው? አጠፋፋራስ ቲክቶክ ላይ ታጫ ቀስ ብላ ይመጭ አባት ሳታቁ ሰዎችን አትናቁ። ሳታቁ ሰዎችን አትናቁ። ጋሽ ተበሉ በቃ የሰው ማንነቱ አንደበቱ ስለ ሰው ያውሩ ማንነት ሳያቁ ሰው በሰውነቱ ውስጡንም ሳያቁ አይለመደውት ይልግጠቁ። ከውጭ አይለካም ሰው በሰውነቱ በሂደት ይገኛል የሰው አንደበቱ። ይሄ ጠንካራ ነው ይሄ ደካማ ነው ብሎ የሚባለው የሚታወቅለት በተግባር ስራው
አሳን ሳቲ ሰውን አትናቅ የተገላቢጦሽ ይሆናል ትልቅ ከስተት መማሩ ጥፋትን ማወቅ ይሄ ነው አዋቂ የሚባለው ሊቅ መማር ብቻ አይደለም የሰው አንደበቱ በጥሩ ሲያስብ ነው ከልቡ ቀንጀቱ በጥሩ ሲያስብ ነው ከልቡ ቀንጀቱ አንደ ግጥም እኮ አሪፍ ነው ግን ጋሺ ምንም ማድረግ አንችልም ምን መስሪያ ሞሉት ነው አሁን ፊቶት በጣም ነው የሚበዛብን እቃችን ቸብቸበል ለምንድን ነው የማያልፍልን ስጥል ምጠቀምበት ነው ተጠቅመን ነው ምንድን ቤታችን የማንቀይረው ሀበሻ ክፍለኛ ነው ሰማችሁ አትችን ጊሽጣ ራስ ወይ ሴቶቹ ምን አሉ አንቺ ሲጀመር ከእቃሽ በፊት አንጎልሽን እንደ ቸበቸብሽው ግልጽ ነው ከንግግርሽ መረዳት ይችላል ነገር ግን ቃሽን ከመትቸበች እንደ ሐሳብ ይሄን የመሰለ የተንጣለለ ግንባር ይሄን የመሰለ ግሽጣ ራስ ይዘሽ ለምን ሱቅ በግንባር ያለው ብዙ ሐሳብ አለ እኮ አንቺ ዝሳለሽ ዘለሽ ምን አስከባሽ አይ መቸብቸቡን ፈልገሽው ከሆነ እንደፈልግሽ እኛን ምን አርጉ ነው ግን እንደ ሐሳብ ሱቅ በግንባር ይጀምር ይሄን የመሰለ የተንጣለለ ግንባር ተሰጥቶሽ እነዚህን ነው እንጂ አትቸብቸቢ ሌላ ነው ይመቻት ግን ያመራን ከሆነ ራስ ምን አገባኝ ቁርስም መብላት ፈልጋለሁ ምናምን ረፍቶብኛል ከዛ ታክሲ ውስጥ አጋጣሚ ወንድ አጠገብ የተቀመጠ አብረን ተሰልፈን ነበር ደስ አለሽ በጣም ለምን ምን አውቃለሁ ስለ ደስታ ምታወሪ ስለመሰለኝ ነው ወንድ ስለተቀመጠ ምንድን ታወሪ ታሪክ ለምንድነው ታወሪ ከወደ ጉዳይሽ ቶሎ ግቢያ ትቸኩላለሽ አልቸኩልም ለራስሽ ነው ከዛ ወንድ አጠገብ የተቀመጠ ደስ ብሎኛል በርግጥ በዚህ ደስ ብሎኛል አውቀሽኛል ከዛ ትንሽ ከሄድን በኋላ ሂሳብ አለ ረዳቱ እኔ ወደ መስታወት እያየሁ ነው በቃ ፍዝዝ ብዬ ከዛ ሂሳብ ስንት ነው አምስት ብር አለ አውጥቼ ሰጠኝ አጣርጌ አምስት ብር አይደለም ያወጣሁት ሀምሳ ብር ነበረኝ አርባ አምስት ብር ሰጠኝ ድፍን ነው የምጠቀመው ብዙ ጊዜ ከዛ አጠገቤ ያለው ይቅርታ አጋጣሚ 7 ብር ነበር እሺ ታክሲው ከዛ ድፍናሊዝም እኔ ሳንቲም 5 ብር ለብር ምናምን አልይዝም ታቀርሽ ድፍናም ተቀመ 50 ብር ጣርቂ ሰጠኝ መልስ ሰጠኝ ስንት ዶላር አምስቶስ እንደዚህ ብር እንትን አይደለም ከዛ 40 ምናምን ብር ነው የሚሆነው 7 ብር ከሆነ 30 ምናምን ብር አይሆንም እሺ 43 ብር እውነት ቻኒ እንደዚህ እንደዛ ከዛ አጠገብ ያለው ሰውዬ ይጣላሉ እንዳልኩሽ እኔ ወደ መስታወቱ መልሴን ተቀብዬ መስታወቱ ጋር ነኝ በቃ የጧቱ ቪው ምናምን እያየሁ ምን ሆኖ ነው የሚጣሉት 5 ብር ከፍሎ 2 ብር ጎሎበት ነው የታክሲ ሹፌር መጀመሪያ የሸወደው ድፍን ያለኝ አለ ለ2 ብር አምጣ ዘረዝራለሁ አለ ቸክና ረዳ ያው ብራ እንዴ እሺ 2 ብር ቀልድ አይደለም ታውቂያለሽ ሌላ ብር ያለ አቋም እሺ ይደናቆራሉ ሰማለው የሆነ ነገር መዙር አልፈለኩም ይሄ ወንድም ስለሆነ እሱን ለማየት ምናም እንዳይመስለው ነው ከዛ ቆፍጠን ነው ይሄ መስታወቱን ያያየው ልጅ ወደዛው ወደ መስታወቱ ምንድነው 5 ብር ነው ቦርሳው ኪስ ውስጥ ያለው ሰውየው ኦኬ ከዛ ዞር ስል እንደዛ ይጣላሉ በጣም ደበረኝ ረዳቱ ከመለሰልኝ ብሩ 3 ብር ነው ምናምን ነበር ሳንቲም አላስታውስም ከዛ ስንት ነው የጎደለው አልኩት ቾክ ዞር ስል እየተጣላ ስንት ነው የጎደለው አልኩት 2 ብር አለ ረዳቱ ያትናገረው አልኩኝ ጋቢና ድረሶ ምናምን በላይ ሸቃና ድጋርኩ 2 ብር ወጥ ስጥታረኩኝ 7 ብር ቸግና ከዛ በጣም አሳዘነኝ ሲገባም ፎርስ አርኬ ስለነበረ ድምጽ ይለስለስ አርኬ ምንድነው እንዴት ይሄድክ ነው ምናምን ነገረኝ ከዛ እሺ እንተዋወቅ አልኩኝ ገብቶሻል ለዚያ በዚህ ካልተዋወቀ ሰው እሺ ይሄ ዲዛር ጋር ሳረጥ ማን ቢረን ጥሩ ነው ሀብታም ባላ አረ ላሽ አውጥሽ ታላላ ማለት ነው እኔ ግን ማለት ነው አንዳንድ ቤት ወይኔ አብታ ወይኔ በቃ በቀለጀውን ካ ዛሬ ታክሲ ታይቼ ተመችኝ ተስለን ጋራችሁ ፍቅረኛ የብታብደም መሽኛ ኖርማል አረ ላሽ እንዴ እረ ህዝቢ ከፍቷል እንዴ ይሄ እኮ ጥቅስ አይደለም ጋዴን ኢስትሪ ፔሪስ የሚሰሩ ሙሉ ቀርቶ ፕሬዘንቴሽን አቅርብ ሲባል ግብጽ እኮ ያማረ ከተማ መንገዶቹ
ለፒራሚዱ ላይ እኮ ባ ማ ዶ ፎ ቶ ሮ ተብሎ ነው። ፒራሚዱ ላይ ማለት ነው። የማን ነው? የኛ እኮ ነው። ከአስራ ሶስቱ ነገስታት አስራ አንዱ አማራዎች ናቸው። ይህ ውሸት እኮ ነው። ህዝቤን እንዳለ እያንጫጫችሁ ነው። ምንድን ነው በላይፍ ቤት ታጠባሉ ምናምን ብለህ ከፖሊስ ጣቢያ ነው የምደውለው። ራቼን ፕራንክ እያደረጉት ነው? አዎ፣ ከፖሊስ ጣቢያ። አሸናፊ ነኝ እኮ አወቅኝ። ኢንስፔክተር አሸናፊ፣ ኢንስፔክተር፣ ኢንስፔክተር አሸናፊ ነኝ። ኢንስፔክተር አሸናፊ ባንጃው ነኝ እኮ አልኩ። ስልክ ወይ አልተሰማ ይሆናል። ቡና ምን ልታዘዛኒ? ቡና ቆንጆ ጠላ በመሀል አዲስ አበባ የምታገኝበት አንድ ቦታ ልጠቁማችሁ። ገብታችሁ ጠላ እንዳዘዛችሁ ጠላውን ከማቀባችሁ በፊት በመጀመሪያ ማሰሮን በወይራ ጭስ ያጥኑታል። ከዛም ጭሱ ሳይወጣ አምጥተው ጠላውን ላዩ ላይ ይቀዱላችኋል። ጠላውን በታሸገ ውሃ ስለሚጠምቁት ምንም ነገር እንዳያሳስባችሁ። ወደ 8 አይነት የጠላ ፍሌቨር ያላቸው ሲሆን ጠላም ለሚፈልግ ሰው እያሸጉ ይሸጣሉ። ከምግባቸው እውነት ክፍለ ሀገር ያሉት አንዳንዴ ይሻላሉ። ቧንቧ ሌላቸው ይሻላሉ። ቢያንስ የሆነ ንጹህ እንዳልሆነ ያውቃል። ከቧንቧ እንደዚህ አይቷ በጣም ነው አዛ። በፖሊስ ነው ማሲት። ሁለተኛ ሲመጣ ንገረኝና ፖሊስ እጅ አጥቼ አሬና እበላለሁ። አሬን በቃ አንተናና አንተናና አሬን ካላበላሁኝ ፖሊስ አንጥቼ እኔ አይደለሁም። ስማ በቃ በቃ ስማ፣ እኔ ልጅ አይደለም። ቶ ዝጋ ዘጋበትም እንዲ ሁለተኛ ብመጣ አስይዘዋለሁ። በፖሊስ ነው ማስይዝ፣ በፖሊስ አስይዘዋለሁ። አሬን ነው ማበላ በፖሊስ በመጣልኝና አሬን ባበላው በፖሊስ በቃ ባይስ እንግዲህ እንደፈመሰ እናውቃለን። አሁን ማስታወቂያ መስራት ጀመረ። ላይፍ ዋራው ሰድ ይሆናል። አሁን ልጅ ነኝ የሚል ራሱ በስቶበት ነው አሁን እንደዚህ የሚል እንዲህ አንዳንድ ሽ ቤት አያቸው። በቃ እንትን ብቻ አይደለም የሚጠብቃቸው፣ የአሪፍ ፎቶ ለመነሳት ምናምን ብቻ ሄዳችሁ እንደዚህ አይነት ነገርም እንደሚያጋጥም እወቁ። ሴቶች እኮ ናቸው። ወንድ ልጅ ከሽንት ቤት ሲወጣ ሳየው ይደብረኛል የሚል ቪዲዮ አየሁኝ ዩቱብ ላይ ማለት ነው። ወንድ ልጅ ሽንት ቤት ተጠቅሞ ሲወጣ ይደብረኛል። እንደውም ሮዛ የምትባል ልጅ ናት፣ ዩኬ ነው የምትኖረው እና ይፈንዳልሽ፣ ሽንት ቤት ካልገባ ይታርታርልሽ። እንዴ አንቺ አለሽ አለሽ አይደለ እንዴ? ሽንት ቤት ውሃ ሽንት ብለሽ ገብተሽ እህል ሽንት ሽንተሽ የምትወጪው እህል ሽንት ጀለስ በጣም ነው የተሰማት። ስሬ ብቻ ጋይ ዛሬ ቪዲዮችን ይህን ይመስል ነበር። አዲስ ከሆናችሁ ሰብስክራይብ ማድረግ እንዳረሱ፣ ኮመንት ማድረግ እንዳረሱ። መቻችሁ